ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? መልህቅ ጀምሯል። መልህቅ በሰዎች ባህሪ፣ ስነ ልቦናና የአእምሮ ጤና ላይ ትኩረት አድርጎ የሚሰራ ፕሮግራማችን ነው። እንግዲህ እንደተለመደው በየሳምንቱ አዳዲስ ርዕሰ ጉዳዮችን በተለይም ከኮቪድ-19 ኮሮና ቫይረስ ጋር በተገናኘ ከቅርብ ጊዜ ወዲህ አዳዲስ ርዕሰ ጉዳዮችን ይዘን ወደ እናንተ እንደምንቀርብ ይታወቃል። ዛሬም እንደተለመደው ማህበረሰባችን በምን አይነት ሁኔታ ላይ ነው? ማህበረሰባችን ያለበት ሁኔታስ ምንን ያሳየናል? በሚል ርዕሰ ጉዳይ ከዶክተር ክቡር እንግዳ ወርቅ ጋር ቆይታ ማድረግ ነው የሚሆነው። ዶክተር ክቡር እንግዳ ወርቅ እንግዲህ በአዲስ አበባ ዩኒቨርሲቲ የሶሲዮሎጂ ትምህርት ክፍል ባልደረባና ረዳት ፕሮፌሰር ስቱዲያችን ጥሪያችንን አክብረው እዚህ ስለተገኙ እጅግ አድርጌ ነው የማመሰግነው። እኔም አመሰግናለሁ። እንግዲህ በመግቢያ እንደገለጽኩት ማህበረሰባችን ያለበትን ሁኔታ ለማየት ጥሩ አጋጣሚ ነው ኮቪድ-19 የፈጠረልንና ወደ ውይይታችን ከመግባታችን በፊት እንግዲህ ዶክተር ክቡር እንዴት ይመለከቱታል ማህበረሰባችን ያለበትን ሁኔታ? እንግዲህ ማህበረሰባችን የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ተከስቶ ከዛም ወደ ሀገራችን ከገባ በኋላ በተለያዩ አካላት የጥንቃቄ እርምጃ እንዲወስድና ያ የጥንቃቄ እርምጃ ደግሞ አንዳንድ ጊዜ ያለንን የኢኮኖሚ አቅም የሚፈታተን፣ አንዳንድ ጊዜ ደግሞ ማህበራዊ መስተጋብሩን በተለየ መንገድ ቻሌንጅ የሚያደርግ ወይም ደግሞ በፊት እንተገብራቸው የነበሩ ነገሮችን መተግበር ማንችልበት ወይም መቀየር የተገደድንበት ሁኔታ ላይ እንገኛለን ብዬ አስባለሁ። ስለዚህ ማህበረሰቡ የአንዳንድ ባህሪዎች ላይ ሽግግር እያደረገ የሚገኝ፣ በሽታውንም በተመለከተ ደግሞ የራሱን ጥረት አድርጎ ከበሽታው ለመጠበቅ፣ አንዳንዶቻችን ደግሞ በግንዛቤ ጥረት ወይም ደግሞ በአቅም ጥረት ምክንያት በሽታውን ለመከላከል ጥረት ባለማድረግ በበሽታው እየተያዝንና እየተጎዳን ያለንበት ሁኔታ ላይ ያለው። በአጠቃላይ የተወሰነ መመሰቃቀል፣ የተወሰነ ቀውስ ፈጥሮብናል ማለት ይቻላል ብዬ አስባለሁ። የማን ማለት ነው እንግዲህ ማህበረሰባችን በፊት ነገሮችን በሚያደርግበት መንገድ ተጠቅሞ ይሄን በሽታ ሊከላከል አልቻለም። የኛ ማህበረሰብ ብቻ ሳይሆን ዓለምም ይሄንን አልቻለም። ስለዚህ ምንን ይጠይቃል ማለት ነው? አዲስ ያኗኗር ዘይቤን ወይም ደግሞ አዳዲስ ባህሪዎችን መላመድን ይጠይቃል። ያ ባህሪን መላመድ ደግሞ የራሱ የሆነ ኮስት አለው፣ የሚያስወጣ ዋጋ አለ። አንዳንዶቻችን ወዲያው ልንላመደው እንችላለን ባለን የተለያየ ድጋፍና አቅም፣ አንዳንዶቻችን ይሄን ለማድረግ አቅም የለንም ከመረጃ ጥረት ጀምሮ። ስለዚህ ማህበራዊ ስርዓቶቻችን ለዚህ ብዙ ማዘጋጅተውናል ብዬም ደግሞ አላስብም። በዚህ ሁኔታ ውስጥ እንገኛለን የሚል አመለካከት አለኝ። እንግዲህ ያው እንደተገለጠ ኮቪድ-19 ከመጣ በኋላ ወደ 4 ወር ገደማ እየሆነ ነው። በርካታ ነገሮችን አስተናግደናል በዚህ ጊዜ ውስጥና በተለይም ደግሞ ይሄ የህመሙ ከሚያስከትለው ነገር ባሻገር ደግሞ የስነ ልቦና የጫናው በጣም ከፍተኛ ነው። ሁለት ጎንንም አሳይቶናል። ሰዎች በጣም መረዳዳት፣ አብሮ ያለንን ተካፍሎ መኖርና ከዛ ውጪ ደግሞ በጣም በፍርሃት ውስጥ መውደቅ። ለምሳሌ በአንድ ወቅት ኮቪድ ገና እንደገባ እንመለከት የነበረው ነገር ምንድነው? ማህበረሰቡ በከፍተኛ ሁኔታ ፓኒክ ባይንግ የሚባል ይሄ በመርበትበትና በድንጋጤ ነገሮችን አግበስብሶ መግዛት፣ ለነገ አለማስተረፍ፣ ጭራሽ ስለ ጎረቤቶቻችን፣ ስለ ሌሎች ሰዎች አለማሰብ፣ በተለይ ከንጽህና መጠበቂያ እቃዎች ጋር በተገናኘም እንደዚሁ አይነት ነገር ይፈጠር ነበር። ማስክ ለማግኘት በጣም ችግር ነበረ፣ ነውጥ ነበረ። እንግዲህ ቀውስ ብለን ስንል ማህበረሰቡ አለበት ወይንም እያለፈበት ነው ብለን ስንል እንግዲህ አንደኛው ስናይ የነበረውም ቀውስ ይሄ ነበርና ትንሽ አሁን ደግሞ እዛ ጋር የመረጋጋትና የእቃ አቅርቦቶችም የመጨመር አይነት ሁኔታዎችን አስተውለናል። ከዚህ ጋር ማህበረሰቡ እንግዲህ አንደኛውን ጎን ባላንስ የማድረግ የማቻቻል ይሄ ነገር በአጭር ጊዜ ውስጥ የሚሄድ ወይንም ደግሞ በአንድ የመቶ ሰውን ሁሉ ጸጥ የሚያደርግ የሚያጠፋ ምድርን ቀጥ የሚያደርግ አይነት ነገር እንዳልሆነም ግንዛቤው ሲመጣ ይሄ የእውቀት ደረጃችን ወደ ሌላኛው ደረጃ ሲሸጋገር እነዚህን ነገሮች ማስተዋል ችለናል። በእርግጥ ቀውሶ አለ። አሁንም ድረስ የምናስተናግዳቸው በጣም ከባድ የሆኑ ልንዘልቃቸው አንችልም ብለን የምናስባቸው ነገሮች እንዳሉ ምሙን ነው እና ከዚህ ጋር በተገናኘ እንደው ቀውስ አለ ብለን ስንል የትኛውን ነው እየጠቀስን ያለ ነው? ያለንበትስ ይሄኛው የምንጠቅሰው ቀውስ ያለንበትስ ሁኔታን እንዴት አድርጎ ነው የሚገልጥልን? ደረጃው ምን ያህል ነው? እንግዲህ
ምንድነው ማለት የሚቻለው? ለምሳሌ የሚሻለው በየማስበው ቀውስን መጀመሪያ በምን መልኩ ነው ምንረዳው? ቀውስ ማለት ምን ማለት ነው ሚለውን ብናይ፣ እንግዲህ እኔ በመማረውና በማስተምረው ትምህርት ቀውስ ማለት አንድ ቀውስ ተፈጥሯል ማህበረሰብ ውስጥ የሚባለው አንድ ማህበረሰብ በፊት በለመደው መልኩ ነገሮችን ማድረግ ሳይችል ሲቀርና ችግሮች ሲያጋጥሙት በፊት ችግሮችን ለመፍታት የሚወስታቸው እርምጃዎች ነበሩ። ማንኛውም ህብረተሰብ ያለው ያንን መንገድ በመጠቀም ግን አሁን የመጣውን አዲስ ችግር መፍታት ወይም ደግሞ ለመጋፈጥ ሳይችል ሲቀር ቀውስ ተፈጠረ። የቀውሱን ምልክት እያየነው ነው እንላለን። ነገር ግን አቅማችንን በአቅማችን ውስንነት ምክንያት ችግሩን ለመፍታት አለመቻላችን በዛው የሚገደብ አይደለም። የሰው ሞትን ሊያስከትል ይችላል። ከሞት ውጪ ደግሞ አካላዊ ጉዳትን የሚያስከትሉ ነገሮች ይከተላሉ። ከዛም ባለፈ ደግሞ የማህበረሰቡን አቅም፣ የኢኮኖሚ አቅም፣ ማህበራዊ አቅም የሚፈታተኑ ችግሮችን አያይዞ ያመጣል ማለት ነው። ስለዚህ ቀውሱ እንደ አንድ ምዕራፍ ብናየው ያ ቀውስ አንደርድሮ የሚወስደን ምናልባት በቀላሉ ለመውጣት የማንችለው አዘቅት ውስጥ ሊከተን ይችላል ማለት ነው። በዚህ በልኩ ብንረዳው ጥሩ ነው ባይ ነኝ። እንግዲህ ምን ማለት ነው? ለምሳሌ የጤና ተቋሞቻችን በፊት ሰዎችን አክመው በሚያድኑበት መንገድ አሁን የመጣውን በሽታ ሊያድኑ አልቻሉ። ትምህርት ቤቶች ተዘግተዋል። ለምሳሌ በእኛና በአባቶቻችን ታሪክ በኢትዮጵያም በዓለምም ይሄ ነገር ተከስቶ አያውቅም። ዓለም አቀፍ ወረርሽኝ እንግዲህ በጣም በተደጋጋሚ የሚነሳው የ1918ቱ የስፓኒሽ ፍሉ የሚባለው ፓንደሚክ ነው። እሱን ዓለም አቀፍ ወረርሽኝ እንግዲህ ከመቶ ዓመት በላይ ሆኖ አሁን ከተከሰተ። ስለዚህ ብዙዎቻችን አዲስ የሆነ ለኛ አይተነው የማናቀው ምናልባትም የኛን አቅምም በጣም የሚፈታተን ነገር ውስጥ ገብተናል ብለን ስለምናስብ በተፈጥሮ ተጨንቀን በሽታው የገባ ሰሞን ያደረግናቸው አንዳንድ በጣም የራስ ወዳድነታችንን የሚያሳዩ ነገሮች አድርገን ሊሆን ይችላል። አድርገናልም ታይቷል። በተቃራኒው ደግሞ ለሰው መድረስ አንዳንድ ጊዜ ችግር ውስጥ ስንገባ ነው ምን ያህል መረዳዳታችንን ምን ያህል ማህበራዊ እሴቶቻችን ሊያግዙ እንደሚችሉ ዋጋ እንዳላቸው የምንረዳበት ወቅት አንዳንዴ እንዴት አስቸጋሪ ሁኔታ ውስጥ ስንገባ ነው። ስለዚህ አንዳንድ ሰዎች ያላቸውን ሀብት ያለምንም ስስት ወይም ደግሞ ካላቸው ላይ የተወሰነውን ሀብት ለህብረተሰቡ ጥቅም እንዲውል ሲሰጡ ሲለግሱ አይተናል። እርስ በርስም ደግሞ ያለን የመጠያየቅ ሁኔታ ታይቷል ማለት ነው። ይሄ እንግዲህ ምን ያህል ነው በዘመቻ መልክ ሁሌ ከሚቀጥል ግን ተቋማዊ ቅርጽ ማስያዝ ሊያስፈልግ ይችላል። ሁል ጊዜ እንደዚህ መቀጠል ስለማይቻል ግን በጭንቀት ሰዎች ለአንዳንድ ነገሮችን ለመቀራመት ያደረጉትን ጥረት እንደው በብዙ ለመኮነን አልችልም እኔ። ምክንያቱም በተፈጥሮ ሰው እንዲህ አይነት ነገር አይተን ስለማናህ ሰክተል ሊሆን ይችላል። ይህንን ግን ግንዛቤ በመፍጠር ወደ ቀልባችን እንድንመለስ በማድረግ ባህሪያችንን የሚቀርጹ ማህበራዊ ስርዓቶቻችንን፣ ሃይማኖትን፣ ሚዲያውን፣ ለምሳሌ ትምህርት ቤቶችን ወይም ደግሞ የህግ አካላትን በመጠቀም ያንን ነገር ወይም መጥፎ የሚባለውን የራስ ወዳድነታችንን በጣም አጉልቶ የሚያሳዩ ነገሮችን እንድንቆጣጠራቸው ማድረግ ይቻላል ብዬ አስባለሁ። አዎ፣ እንግዲህ ሰሞኑን አንድ መግለጫ ወጥቶ ነበርና የጤና ሚኒስትራችን ያሉት ነገር ምንድን ነው? ሰዎች እንግዲህ ከዚህ ከኮቪድ-19 ጋር በተገናኘ ቫይረሱ የተገኘባቸው ሰዎች ግን የበሽታ ምልክታቸው በጣም በከፍተኛ ሁኔታ የሚያስጨንቅ ወይንም ሲቪየር የምንለው አይነት ደረጃ ላይ ያልደረሰ ሰዎች በቤታቸው ራሳቸውን የሚያከሙበት የሚጠብቁበት አይነት ስርዓት ሊዘረጋ እንደሆነ ሲያስታውቁ ነበር። ይሄ እንግዲህ በቀጥታ ማህበረሰባችን ሲለማመደው ሲኖረው ሲፈጽመው ከነበረው ስርዓት ጋር በደንብ ቁርኝት አለው ብዬ አስባለሁ። አሁን ክሪቲካል ታይም ላይ ነን። በቃ ወሳኝ የሆኑ ነገሮች እኔ ብቻዬን ራሴን አድኜ ማላልፍበት ለአንተ ጤና ለሌሎቻችን ሁላችንም ዋጋ ከፍለን ማድረግ ያለብንን ሁሉ እስከ መጨረሻው ሰዓት ድረስ ማድረግ የሚጠበቅብን ሰዓት ላይ ደርሰናል እና ይሄ የሚያሳየን ነገር ምንድነው? ማህበረሰቡ ያለበት ንቃተ ህሊና እና የደረሰበት ይሄ የእርስ በርስ መስተጋብሩ አሁን ጥያቄ ውስጥ የሚገባበት ከዚህ በፊት ከነበረው በላይ የሚገባበት ነው። አንድ በኮቪድ-19 የተያዘ ሰው ቤቱ በሚቆይበት ጊዜ
እንዴት ባለ ሁኔታ ነው ለማህበረሰቡ ጥበቃ የሚያደርገው የሚለውን ነገር ወዲያ ሁላችንም ወደ አምሮአችን እናመጣለን። ሁላችንም እንጠይቀው ነገር ይሄ ነውና እንደ ማህበረሰብ እንዴት ነው መንዘልቀው? ለምሳሌ መገለል ሊኖር ይችላል። ያ ሰውም ራሱን በምን ያህል መጠን ጠብቆ ሌሎች ሰዎች እንዳይያዙ በምን ያህል ደረጃ ሊከልል ሊጠነቀቅ ይችላል የሚለው ነገር ሁሉ ይሄኛው የተዘረጋው ስርዓት ውስጥ የሚገባ ነው። እንግዲህ መረዳዳቱን አንስተን ነበረ እዚህ ጋር አሁን እሱንም አምጥተን ለናወራው ምን ይችላል ነገር ነውና ይሄንን ነገር እንዴት ይመለከቱታል? ኦኬ እንግዲህ አንድም እስኪ ምናልባት ዓለም ላይ ከተነሱት ዓለም አቀፍ ወረርሽኞች እስከዛሬ ኮቪድ-19 ምን የተለየ ያደርገዋል የሚለውን አንድ ነጥብ ላንሳና ከዛ አሁን ከነሳሽልኝ ጥያቄ ጋር አገናኘዋለሁ ማለት ነው። ኮቪድ-19 ብዙዎቻችንን አትሊስት ያስማማ የበሽታው መንስኤ ላይ ተስማምተናል ብዙዎቻችን። ለምሳሌ ይሄ በሽታ ኮቪድ-19 የምንለው ዓለም አቀፍ ወረርሽኝ በቫይረስ አማካኝነት የሚከሰት የጤና እክል መሆኑን ተስማምተንበታል። ይሄ ትልቅ ሀብት ነው በነገራችን ላይ። ለምንድን ነው ይሄን ምለው? ለምሳሌ HIVን የመሳሰሉ ዓለም አቀፍ ወረርሽኞች በተነሱበት ሰዓት የበሽታው መንስኤ ላይ ባለመስማማታችን፣ የበሽታው መተላለፊያ መንገዶች ላይ ባለመስማማታችን አብዛኞቻችን ሰዎች ብቻቸውን ያን በሽታ ተጋፍተው እንዲያልፉ፣ እንዲሞቱ፣ እንዲጎዱ፣ እንዲገለሉ መንገድ ፈጥረን ነበር። እና ብዙ ወገኖቻችን የኛን ድጋፍ ማግኘት ባለመቻላቸው በተሳሳተ ግንዛቤ ምክንያት ህይወታቸው ላይ ሊጎዱ ይችላሉ። የኮቪድ-19 አትሊስት እንዳልኩት ብዙዎቻችን በቫይረስ እንደሚመጣ መተላለፊያ መንገዱን በተመለከተ የተሻለ የሚባል ሙሉ በሙሉ የተሟላ ግንዛቤ እንኳን ባይሆን የተሻለ ግንዛቤ ብዙዎቻችን አለን። ስለዚህ ይሄን ግንዛቤ ይዘን አንዳንድ ሰዎች ወደ ቤታቸው ተቀምጠው ራሳቸውን እንዲያከሙ ወይም ደግሞ ቤተሰቦቻቸው እነሱን በመንከባከብ ከበሽታው ሊድኑ የሚችሉበት አግባብ ካለ ይሄ ዓለም በነገራችን ላይ በዓለም ደረጃ በብዙ ሀገሮች ሲደረግ የነበረ ነው። ኢንፋክት የኢትዮጵያ መንግስት አንድ የሚያስመሰግነው ነገር ነው እስከዛሬ ሲደረግ የነበረው በቫይረሱ የተያዙ ሰዎችን ወደ ለይቶ ማቆያ በማስገባት እንክብካቤ ማድረግ፣ አንዳንድ አጋዥ መድኃኒቶችን ሲሰጥ፣ የምግብ አቅርቦት ሲያደርግ ነበር። ይሄ ትልቅ ነገር ነው። ምናልባት ማስበው እንግዲህ የጤና ተቋማትን የሚመሩ ድርጅቶቻችን ወይም ሰዎቻችን ላለፉት 20-25 ዓመታት HIVን፣ ወባ በሽታን፣ የሳምባ ነቀርሳን በመከላከል ብዙ ስኬት አስመዝግበዋል። ዓለም አቀፍ ደረጃ እውቅና ያገኙ ስኬቶችን አገራችን አስመዝግባለች። እሱን ልምድና ምናልባትም የማህበራዊ እሴቶቻችንን ዜጎቻችንን ዋጋ ከመስጠት ጋር በተያያዘ ይሆናል አሁን ይሄን ነገር ልናደርግ በቅተናል ማለት ነው። ነገር ግን በዚሁ ከቀጠለ ቁጥሩ በጣም በጨመረ ቁጥር የመንግስትንም የማህበረሰባችንንም አቅም የሚፈታተን ነገር ነው። ስለዚህ እኔ እገምት ነበር አንድ የተወሰነ ጊዜ በኋላ ሰዎች በቤታቸው ሆነው ራሳቸውን እንዲንከባከቡ በቤት ውስጥ ህክምና መከላከል እና ማዳን የሚቻል ወይም ደግሞ ማገገም የሚቻልበት ሁኔታ ካለ ዜጎች ይሄ ነገር እንዲያበረታቱት ሊደረግ እንደሚችል እገምት ነበር። አይ ቲንክ እየተደረገ ያለውም ወይም ደግሞ ሊደረግ የታሰበውም ይሄ ነው ብዬ አስባለሁ። ሰው ይሄ በሚደረግበት ሰዓት ማግለሉን በተመለከተ ሰዎች ስቲል መጠየቅ እንችላለን። አሁንም የመጠየቅ እድል አለን። ሶሻል ዲስታንሲንግ ወይም ፊዚካል ዲስታንሲንግ የሚባለው ነገር አካላዊ ርቀትን ከመጠበቅ የሚገናኝ ነው እንጂ መስተጋብሩ ሙሉ በሙሉ ያጠፋል ማለት አይደለም። አሁን ዘመኑ የፈቀዳቸው የመገናኛ ዘዴዎች አሉ። አካላዊ ርቀታችንን ጠብቀን ለሰዎች እንክብካቤ የምንሰጥበት ቀደም እንዳልኩት ደግሞ ሰዎች አትሊስት የበሽታው መንስኤና መተላለፊያ መንገዱ ላይ እውቀት ስላለን ሰዎቹም በራሳቸው ሙሉ በሙሉ በሚባል ደረጃ በራሳቸው ጥፋት ያመጡት ብዙ ጊዜ በፊት ዓለም አቀፍ ወረርሽኝም ወይም አገር አቀፍ ወረርሽኞች በሽታ ሲከሰቱ ታማሚውን ብሌም የማድረግ ነገር ነበር። አንተ ነጥፈተኛ ምናልባት ኃጢአት ሰርቶ ነው በደል ሰርቶ ነው ይሄ ነገር የመጣበት አይነት ነገር ነበር። አሁን እንዳልኩት ደግሞ በቫይረስ አማካኝነት በሽታው ይመጣል ተብሎ ስለተገመተ ሁላችንንም ሊያጠቃ የሚችል እድል ያለው አትሊስት በሽታ መሆኑ ስለተገነዘብን ይሄን በመገንዘብ ለሰዎች ያለን ስንበቲ ወይም ሀዘኔታ እንክብካቤ ሙሉ በሙሉ ይወገዳል ወይም ይጠፋል የሚል ስጋት የለኝም። ነገር ግን በበሽታው ይያዛለው በሚል ስጋት ደግሞ ሰዎችን ልናገል እንችላለን። ኢንፋክት አንዱ የመከላከያ መንገድ ተብሎ እየተነገረ ያለው አካላዊ ርቀት ትንሽ ከማግለል ጋር አሁን ለምሳሌ
ማግለልና መርሎ መገለጫዎቹ ምንድነው ሲባል እንግዲህ አንዱ መራቅ ነው ከሰው አይደለ ሰው መራቅ ነው። ስለዚህ የበሽታው መከላከያ መንገድ ምን ሆኖ ተገኘ? የማግለያ መንገድም ሆኖ ሊገኝ ይችላል። ነገር ግን ማስተዋል ያለብን ለህብረተሰባችንም ደግሞ ማስገንዘብ ያለብን ነገር ምንድነው? እንትኑን ነው መንቀይረው ቅርጹን ወይ ይዘቱን ቀይረን ሰዎችን መንከባከብ እንደምንችል በተለያየ መንገድ ሰዎችን ልንጠይቅ እንደምንችል አካላዊ ርቀታችንን በጠበቀ መልኩ። ነገር ግን ይሄ አቅም ያላቸው ለምሳሌ ቤት ውስጥ ራሳቸውን ለይተው አቆይተው ተንከባክበው ይድናሉ ምንላቸው ሰዎች ምን ያህል ናቸው? እንደ አይነት የቤት ሁኔታ ላይ የኢኮኖሚ ሁኔታ ላይ የምንገኝ ሰዎች ምን ያህል ነው የሚለውን ማወቅ ትንሽ ጥናትም ያስፈልጋል። ብዙዎቻችን ይሄን አይነት እድል ላይ ኖረን ይችላል። ስለዚህ በጤና ተቋማት ወይም ለይቶ ማቆያ ውስጥ ይሆናል የተሻለ እንክብካቤ የምናገኘው። አቅም ያላቸው ሰዎች ግን ይሄን መደረጉን በክፋታ ላይውም እንዳልኩሽ። ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት መልህቅ ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን ማህበረሰባችን የደረሰበትን ያለበትን ሁኔታ ለመዳሰስ ለማየት እየሞከረን ያለ ነው። ዶክተር ክቡር እንግዳ ወርቅ አዲስ አበባ ዩኒቨርሲቲ ሶሲዮሎጂ ትምህርት ክፍል ባልደረባ ከኛ ጋር ቆይታ ያደረጉ ነው የሚገኘው። አፍታ ረፍት ወስደን መለስ ወደ መልእክት ተከታታዮች በየሳምንቱ የሚተላለፈውን ፕሮግራማችንን የምትከታተሉ ቤተሰቦች ዩቲዩብ ቻናላችን ላይ አድራሻችንን ቀድማችሁ ለምታስቀምጡ ጥቂት ሰዎች በየሳምንቱ ነፃ የምክር አገልግሎት ለመስጠት መዘጋጀታችንን ለመግለጽ እንወዳለን። ተመልካቾቻችን በኮቪድ-19 ኮሮና ቫይረስ ርዕሰ ጉዳይ በማድረግ ማህበረሰባችን በአሁኑ ሰዓት ምን አይነት ሁኔታ ላይ ነው የሚገኘው? ይህንን ቫይረስ ይህንን ወረርሽኝ በተመለከተስ እያስተናገደ ያለው እውነታ ምን ይመስላል በሚል ርዕሰ ጉዳይ ከዶክተር ክቡር እንግዳ ወርቅ ጋር ቆይታ እያደረኩ እገኛለሁ። አፍታ ረፍት ወስደን ተመልሰናል። እንደው ስናነሳ ቀደም ማህበራዊ ቀውስ ውስጥ የመግባት ሁኔታ አለ ብለን ነበርና ማህበራዊ ቀውስ ውስጥ ካለን እየገባን ከሆነ ምን አይነት ሁኔታ ላይ ነው የምንደርሰው? ለምሳሌ ምን አስተናግዳቸው ነገሮች አሉ? በስሜትም በሐሳብም በድርጊትም ጭምር የምናስተናግዳቸው ወይንም ቀውሱ በራሱ እንድናደርግም በቃ ሚገፋን ነገር አለና እነዛን ነገሮች ማየት እንችላለን። እንግዲህ ይሄንን አሁን ያለንበትን ወቅት የሽግግር ጊዜ ብዬ ባየው ደስ ይለኛል። ምን ማለት ነው? አንዱ ያለንበት ወቅት ከኮቪድ-19 የነበርንበት የህይወት ያኗኗር ዘይቤ አለ ወደዛ ለመመለስ አንዳንዶቻችን እየናፈቅነው ነው። በፊት ምናረጋቸውን ነገሮች ተመልሰን ለማረግ እየናፈቅን እንገኛለን። ስለዚህ ይሄን ጊዜ ምናየው ምንድነው? የመጣውን ማዕት የመጣውን ቀውስ በተሻለ አቅም ተገዳድረነው ወደ ነበርንበት ሁኔታ ያኗኗር ዘይቤ የምንመለስበት ሽግግር ወቅት ነው ያለነው። ወይም ደግሞ የኮቪድ-19 ያመጣው ጉዳት ወይም ደግሞ ያመጣው የጤና እክል አብሮን ለረጅም ጊዜ የሚቆይ ሊሆን ይችላል አናቀም። ያ ከሆነ ደግሞ ለአዲስ ያኗኗር ዘይቤ ወደ አዲስ ያኗኗር ሁኔታ ነገሮችን የማረግ ሁኔታ ባህል እየገባን ወይም ደግሞ ለመግባት እየተንደረደርን ይሆናል። ስለዚህ ይሄ የሽግግር ወቅት አንድ ቀደም እንዳልኩት ወደ ለመድነው ያኗኗር ዘይቤ ልንመለስ ነገር ግን አሁን የመጣውን ለማት ለማለፍ የምናደርገው የቀየርን ያለ ነው ያኗኗር አይነት ሊሆን ይችላል። ወይም ደግሞ እስከ መጨረሻው ነገሮችን ምናረግበትን መንገድ መቀየር ተገደን የሰው ልጆች ለዛ ራሳችንን እያዘጋጀንበት ያለንበት ወቅት ሊሆን ይችላል ብዬ ገምታለሁ። ስለዚህ ምን እናደርግ የሚለው ላይ ስንመጣ ይሄንን ቀውስ አንድ የሰው ልጆች የተለያየ ችግሮቻቸውን ለመፍታት የመሰረቱት ማህበራዊ ስርዓት አለ። ይህ ስርዓት ቤተሰብን ይጨምራል፣ ሃይማኖትን ይጨምራል፣ የሚዲያ ተቋማትን ይጨምራል፣ የጤና ተቋማትን ይጨምራል፣ ህግ፣ መንግስት፣ ሚሊተሪ እያለ ይሄዳል ማለት ነው። ቴክኖሎጂንም ወይም ሳይንስንም መጨመር እንችላለን። አንዱ ማህበራዊ ስርዓታችን ነው። ስለዚህ እነዚህ ስርዓቶቻችንን ተጠቅመን የመጣውን ቀውስ ቀደም እንዳልኩት ወይ ወደ ነበርንበት ለመመለስ ወይም ደግሞ አሸንፈ ነው ወይም በተሻለ መንገድ ተላምደ ነው ያለውን ሁኔታ ለአዲስ ያኗኗር ዘይቤ እንድንጠቀማቸው ያስገድዳል ማለት ነው ያለንበት ሁኔታ። ይሄንን ማድረግ ባንችል ግን ምን ይከሰታል? ምናልባት ከፍተኛ የሆነ አደጋ ሊከሰትብን ይችላል። ይህ ከፍተኛ የሆነ አደጋ
ያው እንግዲህ በተወሰነ መልኩ ያያየ ነው ዜጎቻችንን ያጣን ነው ዜጎቻችንን እየታመሙ ነው ብዙ ሰው እየታመመ በመጣ ቁጥር እንግዲህ አንዱ የኮቪድ-19 አንዱ ባህሪ በከፍተኛ ሁኔታ መሰራጨቱ ነው ስለዚህ በስርጭቱን መቆጣጠር ካቃተንና በአዲስ ያኗኗር ዘይቤ ወይም ደግሞ በጊዜያዊ ነገሮችን የመቋቋም ሁኔታ ባለማዳበር ጉዳቱን እንዲመጣብን ከፈቀድንለት ግን አንድ እንዳልኩት የሰው ልጆች በህይወት ይጣፋል ብዙ ጉዳትም አካላዊ ጉዳት ሊደርስብን ይችላል ከዚህም ባለፈ ደግሞ ኢኮኖሚና ማህበራዊ ስርዓቶቻችን ላይ ቀውስ አደጋ ሊያስከትል ይችላል ያንን አደጋ ለመመለስ የሚያስችል አቅም ሁላ አሳጥሮን ነገሮች ሊቀጥሉ ወይም ደግሞ ሊገፉ ይችላሉ ማለት ነው በዚህ መልኩ ነው በአጠቃላይ ላይው መፈልገው ነው እንግዲህ ኮቪድ-19 ከገባ በኋላ አዲስ አበባ ዩኒቨርሲቲ አንድ ጥናት እንዳደረገ እንደውንም መጠይቁ ላይ እኔም ተሳትፈበት ነበር መጠይቁን ሞልቼ ነበርና ኮቪድ ላይ የተሰራው ይህ ጥናት እርሶም ተሳታፊ ነበሩ ምን ደረጃ ላይ ደረሰ አይ ቲንክ አልቋል መሰለኝ እስቲ ስለዛ እናወራ እሺ እንግዲህ አዲስ አበባ ዩኒቨርሲቲ ኮቪድ-19 ወደ ሀገራችን መግባቱ ተረጋግጦ ማህበራዊና ሌሎች ኢኮኖሚያዊ ችግሮችን የጤና ተቋማት ላይ የሚያደርሰው ተጽዕኖ የጎላ እንደሚሆን ዜጎቻችንን ህይወት እንደሚያሳጣ you know አካላዊ ጉዳት እንደሚያደርስ በተገመተበት ሰዓት የመጣውን ወረርሽኝ በተቻለ አቅም ለመገዳደር የሚያስችሉን ጥናቶች ወይም ደግሞ የመፍትሄ ሐሳብ ሊያፈልቁ የሚችሉ ጥናቶችን የገንዘብ ድጋፍ በማድረግ እንዲሰሩ አንድ ፕሮጀክት ቀረጸ ማለት ነው እንግዲህ የተለያዩ ምሁራንን ወይም ደግሞ መምህራኖቹን ጋብዞ ፕሮፖዛል እንዲያዘጋጁ የሪሰርች ሐሳብ መጠይቃቸው እንዲያመጡና የተሻለ ነው ብሎ ያሰበውን ደግሞ መርጦ የተወሰነ የገንዘብ ድጋፍ በማድረግ ጥናቶች እንዲሰሩ አድርጓል ወይም ደግሞ ኢንተርቬንሽኖችም ዲዛይን እንዲደረጉ ለማድረግ ተሞክሯል ማለት ነው እንግዲህ አንዱ የእኔና የሥራ ባልደረቦቼ ከሶሲዮሎጂ ዲፓርትመንት የሰራነው ጥናት ነው ይሄ ጥናት ያተኮረው አዲስ አበባ ውስጥ የሚኖሩ ዜጎቻችን ስለ በሽታው ያላቸው ግንዛቤ ምን ይመስላል በተጨማሪም ደግሞ እየወሰዷቸው ያሏቸው የመፍትሄ እርምጃዎች ምን ናቸው ይሄንን የመፍትሄ እርምጃዎች እንዲወስዱ የሚያደርጓቸው አጋዥ ነገሮችና እንደንቅፋት ያስቀመጧቸው ነገሮች ምንድናቸው የሚል ነበር ማለት ነው ይሄን ጥናት ላይ ያረግነው እንዳልሽው ጥናቱ ተጠናቋል አሁን ሪፖርቱንም ለዩኒቨርሲቲው አቅርበናል ማለት ነው ምን ተገኘ ከጥናቱ ምን አገኛችሁ እንግዲህ የጀመርነው ምን አይነት አንደርስታንዲንግ ወይም ደግሞ ምን አይነት ግንዛቤ አለ ለምሳሌ ዜጎቻችን ላይ አዲስ አበባ ውስጥ የሚኖሩ ዜጎቻችን ላይ ስለ በሽታ ያላቸው ግንዛቤ ምን ይመስላል የሚለውን ነው የተሟላ ነው ወይስ የተወሰነ ግንዛቤ ነው ያለው የሚለውን ይጨምራል እነማን የተሻለ ወይም የተሟላ ግንዛቤ ያላቸው የሚለውን ለማየት ሞክረናል እንግዲህ ብዙ ሚዲያዎቻችን ሌሎችም ተቋሞች ግንዛቤ ማስጨበጥ ስራ እየሰሩ ስለሆነ አብዛኛው ሰው በሚባል ደረጃ ጥናት ውስጥ ከተሳተፉት ውስጥ የተሻለ አንደርስታንዲንግ የተሻለ መረዳት ስለ በሽታው እንዳለው ተረድተናል የበሽታውን ምልክቶች መተላለፊያ መንገዶችን በደንብ የሚያውቁ ብዙ ዜጎቻችን እንዳሉ ተረድተናል በተቃራኒው ደግሞ መደበኛ ትምህርት የሌላቸው ወገኖቻችን በተለያየ የግንባታ ስራ ላይ ለምሳሌ ተሰማርተው የሚገኙ ወገኖቻችን የመረጃ እጥረት እንዳለባቸው ወይም ደግሞ የተሟላ አትሊስት የተሟላ የሚባል ግንዛቤ እንደሌላቸው የተወሰኑት ተረድተናል ማለት ነው ይህ እንግዲህ ከምን ይመነጫል ከተባለ አንደኛ ለመረጃው ቅርብ አለመሆን ነው አሁን አብዛኞቻችን ለምሳሌ እኔና አንቺን የመሰሉ ሰዎች በመስሪያ ቤቶቻቸው የሚዲያ አክሰስ ስላላቸው ለሚዲያው ቅርብ ስለሆኑ በየመስሪያ ቤቶቻቸው ወይም ደግሞ በሚሰሩባቸው ቦታዎች የሚያስታውሳቸው ራሳቸውም ደግሞ መረጃን የማግኘት እድል ስላላቸው ስለበሽታው አንዳንዶቻችን ከበቂ በላይ ግንዛቤ እንዳለን ይታወቃል ወይም ተረድተናልኛ ነገር ግን ይሄ የሌላቸው ሰዎች አሉ ኢንፋክት አዲስ አበባ ውስጥ ሆኖ እንዴት ነው ስለበሽታው ግንዛቤ የሌለው ሰው ያለው የሚባል ጥያቄ ሁላ ይነሳል ይሄ ከምን ይመነጫል በያስባለው ምናልባት አንዱ ትልቁ ችሎታ በቀላሉ የማይገኝ ነገር ብዬ ማስበው ነው ራስን በሰዎች ቦታ አድርጎ ነገሮችን መመልከት ነው ይሄ እንደሚወራው አይደለም ለምሳሌ አንድ ሰው በኔ ቦታ ሆኜ ሲልሽ በዛሽ ሞመንት በዛሽ ቅጽበት እኔ ቦታ ላይ ሆነ ነገሩን ተረዳው ማለት አይደለም በኔ ቦታ ሆነ ሲልህ አንድ ሰው ሲል
ምናልባት በኔ ሃይማኖት ውስጥ በኔ የትምህርት ደረጃ ውስጥ በኔ የኢኮኖሚ ሁኔታ ወይም ባክግራውንድ ውስጥ ሆነ ነገሩን ተመልከትልኝ ማለቱ ነው። ያ አመለካከት የመነጨው በዛሽ ቅጽበት አይደለም። ያ ድርጊት የመነጨው በዛሽ ቅጽበት በተደረገች ነገር አይደለም። ከዛ ያለፈ ብዙ ባስተዳደጋችን ያለፍናቸው ብዙ ነገሮች አሉ። ለዚህ ነው እንደውም የኢትዮጵያን እናቶች የተሻለ ይገልጹታል ኢምፓቲ የሚባለው ራስን በሰው ቦታ ማድረግን የኢትዮጵያ እናቶች በተሻለ ይገልጹታል። ምን ይላሉ? ወልደህ ወይም ወልደሽ ይው በኔ ቦታና ወልደህው ይለያይ ነው። የተሻለ የሚገልጽልን ወልዶ ማየቱ ነው። ወልደን ስናይ ነው ስቃዩን ምን ሆነ ምን ረዳው ማለት ነው። ስለዚህ ይሄ ችሎታ ቢኖርን ሁላችንም መመኛለሁ። ብዙዎቻችን በራሳችን ዓለም ውስጥ ታጥረናል። ስልኮቻችን አሉ፣ ስልኮቻችን መረጃ ይሰጡናል፣ ቴሌቪዥን አለ፣ ሬዲዮ አለ። ይሄ እድል የሌላቸው ብዙ ወገኖቻችን እንዳሉ እናቃለን ወይ? ከተማ ውስጥ ሬዲዮ የሌላቸው፣ ስልክ የሌላቸው። ስልክ ስንል እንግዲህ ይሄ ስማርት ምንድነው? ከኢንተርኔት ብዙ መረጃዎችን የማናገኝበት። በዛ ላይ ደግሞ አማርኛ ቋንቋን የማይረዱ ወገኖቻችን ከተማ ውስጥ አሉ። የቋንቋ ችሎታቸው የአማርኛ የቋንቋ ችሎታቸው ውሱን የሆነ የተወሰነ መግባባትን የሚችሉ ግን ጤናን የተመለከተ መረጃን አዳምጦ የመረዳት አቅምን የሚያስችል የቋንቋ ችሎታ ግን የሌላቸው ብዙ ወገኖቻችን አሉ። እኛ ለምሳሌ ኩዌስቸነሩን በእንግሊዝ ሰራን፣ ወደ አማርኛ ስተረጎመ ተበተነ። ግን ለካ የኛ መረጃ ሰብሳቢዎች ወደ ሰው ሲቀርቡ አንዳንዶች ወገኖቻችን አይረዱትም፣ ቋንቋውንም ይከብዳቸዋል። ስለዚህ የመረጃም ችግር አለ ለማለት ነው። ያልደረስነው ወገን አለን። ስለዚህ ሚዲያዎቻችን በዚህ ጊዜ ምናልባት የስርጭት ቋንቋቸው አማርኛ ሊሆን ይችላል፣ ግን በተለያየ ቋንቋ ስለ በሽታው ግንዛቤ የደቂቃዎች የሰከንዶች ስራ ቢሰራ ምን አለበት? ይሄ የሚከብደን አይመስለኝም፣ አሁን ካለው ነገር አንጻር ማለት ነው። ሌላው እንግዲህ መረጃ ያላቸው ሰዎች አሉ። የተገነዘብ ነው ስለ በሽታው ግንዛቤም በቂ የሚባል ግንዛቤ ያላቸው ሰዎች አሉ። ነገር ግን በሽታውን የማይፈሩ ሰዎች ደግሞ አሉ። ግንዛቤ ኖሯቸው ይሄ በሽታ የአካላዊ ጉዳት የህይወት ማጣትን ያስከትላል ብለው ብዙም የማይገምቱ ሰዎች አሉ። ይሄ በሽታ በጣም አደገኛና ብዙ የሰው ልጆችን ህይወት እየቀጠፈ እንደመጣ አገራችንም ውስጥ መቅጠፍ እንደጀመረ ቀስ ያለ ቁጥሩም እየናረ እንደመጣ ማሳየት መቻል አለበት። እንግዲህ ሚዲያው የሃይማኖት አባቶች ሊሆኑ ይችላሉ ወጥተው በሽታውን እንደ ከባድ ማየት እንዳለብን። በሽታውን እንፍራው ማለት ግን አንዳንድ ጊዜ በሽታን መፍራት ሁሌ ወደ ተሻለ ጥንቃቄ ይወስዳል ማለት ግን አይደለም። እንደውም አንዳንድ ጊዜ በሽታውን እንዲፈሩ ሰዎች ስናረግ የተስፋ መቁረጥ ስሜት ውስጥ ከተናቸው፣ አላስፈላጊ የሆነ ተስፋ መቁረጥ ውስጥ ከተን የጥንቃቄ እርምጃውን ጭራሽ ቸል ብለው ከኔ አቅም ውጪ ነው ይሄ በሽታ ብለው በፍርሃት በስለንቦና ተጎርተው ሌላ ጉዳት እንዲደርስባቸውም ልናረግ እንችላለን። ተመልካቾቻችን ስትከታተሉት የነበረው መልህቅ በዚህ ሳምንት በኮቪድ-19 ኮሮና ቫይረስ አማካኝነት እንግዲህ ማህበረሰባችን እያስተናገደ ያለው ነገር ምን ይመስላል፣ ምንድን ነው የሚለውን ነገር አንስተን ስንወያይ ቆይተናል። ማህበረሰባችን እንግዲህ በዚህ ወረርሽኝ አማካኝነት ቀውስ ወደሚመስሉ ወይንም ደግሞ ቀውስ ናቸው ብለን ልንጠራቸው ወደምንችላቸው አይነት ነገሮች ውስጥ እየገባ እንደሆነና እንዴት ባለ ሁኔታ እንዴት ባለ ነገር ራሱን መጠበቅ ከዚህ ቀውስስ እንዴት ራሱን ማውጣት ይችላል በሚል ከዶክተር ክቡር እንግዳ ወርቅ ጋር ስንነጋገር ስንወያይ ነው የቆየነው። የዚህ ሳምንት ፕሮግራማችን እንግዲህ በዚህ ያበቃል። ክፍል 1 ፕሮግራማችን ይህንን ይመስል ነበረ። ክፍል 2 በሚቀጥለው ሳምንት ይዤላችሁ ቀርባለሁ። እስከሚቀጥለው ሳምንት ድረስ ሳምንቱ የሰላም የጤና እንዲሆንላችሁ እንመኛለን። መልካም ሳምንት ይሁንላችሁ።